ሰላም ጤና ይስጥልኝ እንደምን ቆያችሁ የተወደዳችሁ አድማጮቻችን ከአዋይ 90.7 FM ጥር 2 ቀን 2014 ዓመተ ምህረት የሚዲያ ዳሳ ፕሮግራማችን ለቀጣይ 1 ሰዓታት ቆይታውን ሊያደርግ ወደዚህ ስቱዲዮ ተሰይመናል። እንግዲህ በቴክኒኩ ስንታየው ለማለ እኔ ሀያት ከማል ፕሮግራሙን እየመራው ዑመር መኩንን ዋና አዘጋጁ ማለት ነው። ትንታኔዎቹ እንደናንተ ሊያደርስ እዚህ ተቀምጧል። እንግዲህ ተዘጋጅቶ ወደናንተ ያኩብኩ እሺ፣ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ አድርሱን። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በቀጥታ መከታተል ለምትፈልጉ በዌብሳይታችን www.rfm.net በፌስቡክ እና በዩቲዩብ አዋይ 90.7 FM በቴሌግራም rfm 90.7 እንዲሁም በኢንስታግራም ገጻችን rfm ላይ ልትከታተሉ ና ለታደምጡን ትችላላችሁ። ዑመር እንኳን ደህና መጣ። እንኳን ደህና ቆያችሁን። ሰላም አደረጋችሁ። ደህና ደህና። እስቲ የዛሬ ርዕሰ ጉዳይ ወጣ። አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙሃን በተለይ ደግሞ ከግብጽና ከሱዳን የተገኙ ተለያዩ መረጃዎች አሉ። ዛሬ ይዣችሁ የመጣኋቸው መረጃዎች ከኢትዮጵያ ህዳሴ ግድብ ጋር ግንኙነት ያላቸው፣ በኢትዮ ሱዳን የድንበር ውዝግብ ዙሪያ የተጻፉ አንዳንድ ነገሮችና እንዲሁም የሱዳንን የውስጥ ጉዳይ የሚመለከቱ ጉዳዮች አሉ። ከዚህ ከሱዳን ጉዳይ ጋር በተመለከተ ደግሞ የግብጽ መንግስት አንድ ያወጣው መግለጫም አለ። ስለዚህ እሱንም አካተን ነው ይዘን የመጣን ማለት ነው። እንግዲህ የሱዳን ጉዳይ እንደምታውቁት አሁንም ከድጡ ወደ ማጡ የሆነ ከጊዜ ወደ ጊዜ እየተባባሰ ይመጣ። በተለይ ደግሞ ከዶክተር አብደላ ሓምዱክ ስልጣን መልቀቅ በኋላ የሱዳን ጉዳይ ሁሉንም ሰው ያስጨነቀና ያነጋገረ ያለ ጉዳይ ነው። የሱዳን ጉዳይ ደግሞ ለኛ በተለይ አፍንጫ ሲመታ አይን ያለቅሳል ለካ እንደሚባለው አይነት ነው። ምክንያቱም ኢትዮጵያና ሱዳን ሁለቱ ሀገሮች ሰላም መሆን ማለባቸው፣ አንዱ ሰላም አጥቶ አንዱ ሰላም ቢያገኝ ፋይዳ የለውም። ምክንያቱም ሁለቱም ተደጋግፎ የሚኖሩ አንድ አይነት ህዝቦች ስለሆኑ እዛ አካባቢ ያለው ነገር በጥንቃቄ መታየት ያለበት ጉዳይ ነው። ስለዚህ እነዚህን በተመለከተ እንግዲህ ወደ 7 የሚሆኑ ርዕሰ ጉዳዮች አሉኝ ዛሬ ይዣቸው የመጣኋቸው። የመጀመሪያው በሱዳን ውስጥ እየተካሄደ ያለው የተቃውሞ ሰልፍ ዛሬም ተጠናክሮ ቀጥሏል የሚል አለ። ጦሩና ተቃዋሚዎች እንደተፋጠጡ መሆናቸውን የሚያሳዩ መረጃዎች ናቸው ያሉኝ። ትንሽ ረዘም ያለ መረጃ ነው። እሱን ከትንታኔ ጋር ተመልሰን የምንመለከተው ጉዳይ ነው የሚሆነው። ሌላ ሁለተኛው ጉዳይ ምን መለከተው የሱዳንን መረጋጋት እንደግፋለን፣ ሁሉም ሱዳናውያን የሚደግፉት አዲስ ጠቅላይ ሚኒስትር ይሾም ዘንድ እናሳስባለን ስትል ደግሞ ግብጽ የጠየቀችው ነገር አለ። እንግዲህ የግብጽ ጉዳይ በተለይ ሱዳን ሲነሳ ሱዳን አሁን ለደረሰበት ትርምስ በዋናነት ምንም እንኳን በይፋ የሚነገር ነገር ባይሆንም በመንግስት ደረጃ ማለት ነው፣ በሱዳን መንግስትም የሚሰማ ነገር ባይሆንም ግን ህዝቡ ያለ ያለው ምንድነው አሁን ሱዳን እየደረሰበት ላለው ተቃውሞ ሰልፍና ትርምስ የግብጽ መንግስት ከፍተኛውን ድርሻ ይወስዳል። ምክንያቱም ዶክተር አብደላ ሓምዱክ ከስልጣን እንዲለቁ ከፍተኛ ግፊት ያደርጉ የነበሩ የግብጽ የደህንነት ሚኒስትሩ አባስ ካሚል በየሁለት ሳምንቱ ካርቱም እየሄዱ አልቡርሃን ሲጨቀጭቋቸው የነበረው ዶክተር አብደላ ሓምዱክ አይጠቅምም፣ ለሱዳንም አይጠቅምም፣ ለኛም አይጠቅምም፣ የግብጽንና የሱዳንን እድገት ማነው ግንኙነት ለማጠናከርም አይጠቅሙም፣ ስለዚህ ከስልጣን መወገድ አለባቸው በማለት ሲጨቀጭቋቸው እንደነበረ ይታወቃል። ስለዚህ የግብጽ እጅ አለበት ማለት ነው። እሱ ግብጾች ተጠያቂ ናቸው አሁን ላለው ትርምስ ማለት ነው። ይህንን ጉዳይ እንግዲህ ግብጾች ለምን አሁን እንደ አይነት መግለጫ አወጡ የሚለውን ወደ በኋላ ተመልሰን ከዝርዝር ጋር የምንመለከተው ጉዳይ ነው የሚሆነው። ሌላው ሶስተኛው ጉዳይ የምንመለከተው የጄፍሪ ፌልትማን ከስልጣን መልቀቅ ከሓምዱክ ጋር የሚያገናኘው ነገር ይኖር ይሆን በሚል አንድ ረዘም ያለ አርቲክል ነገር አለ እና አዲስ የተኩስ ማንድ አትኩሳትም ተፈጥሯል የሚል ነገር አለ ከዚህ ጋር ተያይዞ። ስለዚህ እነዚህን ነገሮችና ሌሎች ወደ 7 የሚሆኑ ርዕሰ ጉዳዮችን ነው ዛሬ የምንመለከተው። ሀያት እሺ፣ ዑመር ወደ መጀመሪያው ርዕሰ ጉዳይ እንለፍ። በሱዳን ውስጥ እየተካሄደ ያለው የተቃውሞ ሰልፍ ተጠናክሮ ቀጥሏል፣ ጦሩና ህዝቡ እንደተፋጠጡ ናቸው። አዎ፣ እንግዲህ የመጀመሪያው ርዕሰ ጉዳይ ይሄ ነው። ምንድነው የሚለው በሱዳን ውስጥ እየተካሄደ ያለው የተቃውሞ ሰልፍ ዛሬም ተጠናክሮ ቀጥሏል ነው የሚለው። ጦሩና ተቃዋሚዎች እንደተፋጠጡ ናቸው፣ የውጭ ጣልቃ ገብነቶችም አይለዋል ነው የሚለው። ይህንን የጻፈው አልኢንቲባሂ የተባለው ጋዜጣ ነው።
ራንድ አብዱላህ የሚባል ጋዜጠኛ ለአልኢንቲባህ የጻፈው ነው ማለት ነው። ጃንዋሪ 9 የተሰራ ነው። ትናንትና ዜና ነው ማለት ነው። ምንድነው የሚለው? ወታደራዊ አገዛዝ ይቁም፣ ሱዳንን ሲቪላያን ይምሩት፣ ለኩልነትና ለነጻነት ህይወታችንን አሳልፈን እንሰጣለን እና የመሳሰሉ መፈክሮችን ያዙ ሱዳናውያን ተቃዋሚዎች ሰልፈኞች ሱዳንን ያጨናነቁት ነው የሚለው። ለእሁድ የተጠራው ሚሊዮኖች የሚገኙበት የተባለው ሰልፍ ትናንት ማለት ነው መንግስት ያልተጠበቀው ግን የማይቀርበት ሰልፍ ነው ሲሉ የሰልፉ አስተባባሪዎች ለጋዜጠኞች መግለጫ ሲሰጡ ተደምጠዋል። ከዚሁ ከሱዳን ሰላማዊ ሰልፍ ጋር በተያያዘ የአውሮፓ ህብረት ባወጣው መግለጫ ጭካኔ የተሞላበት እርምጃ ይቁም፣ በሆስፒታሎች ላይ እየደረሰ ያለው ጥቃት ይቁም፣ የታሰሩና የታገቱ ጋዜጠኞችና አንቂዎች ይፈቱ ይለቀቁ፣ በሰላማዊ ተቃዋሚዎች ላይ እርምጃ በወሰዱ የጸጥታ አካላት ተገቢው እርምጃ ይወሰድባቸው፣ የተቋረጡት የስልክና ኢንተርኔት አገልግሎቶች ይለቀቁ የሚሉ ጥያቄዎችን አቅርበዋል ነው የሚለው። እንግዲህ እነዚህ ከላይ ያየናቸው የሰማናቸው ነገሮች በሙሉ ከመፈንቅለ መንግስቱ ጀምሮ እስካሁን ድረስ እየተከሰቱ ያሉ ነገሮች ናቸው ሱዳን ውስጥ። ይህን ጥያቄ የጠየቁት የአውሮፓ ሀገራት ይሁን እንጂ የአሜሪካ መንግስትም ይህንኑ ጥያቄ ጠንከር ባለ ሁኔታ ጠይቋል ነው የሚለው። ሌላው አዲስ አጣብቂኝ በሚል ርዕስ ስር ደግሞ ሌላ አንድ የተጻፈ ነገር አለ። በዚህ ከዚህ ርዕስ ጋር ተያይዞ ማለት ነው። አዲስ አጣብቂኝ ይልና ከተቃዋሚ ሰልፈኞች አያያዝ ጋር በተያያዘ የዓለም መንግስታት እየጠየቁት ያለው ነገር በሱዳን ላይ በእንቅርት ላይ ጆሮ ደግፍ የሆነ ያልተጠበቀ አዲስ አጣብቂኝ ሆኖበታል ነው የሚለው። ከዲሴምበር 19 2021 ጀምሮ የተቀሰቀሰውን ጠንካራ ተቃውሞ ለማብረድ የሱዳን የጸጥታ ኃይላት ውድ የሆኑ ወጣቶችን ህይወት ቀጥፎበታል። ሁኔታውን በቅርበት እንደሚከታተሉት አካላት ከሆነ ወደ ቤተ መንግስት እየገሰገሰ ያለውን ህዝብ ለማስቆም የሱዳን መንግስት ከዚህ የተለየ አማራጭ ወይም የተሻለ መንገድ የለውም። ያ ማለት ሱዳን ወደ ባስ አጣብቂኝ ውስጥ ሊገባ እንደሚችል ይጠበቃል ይላሉ ነው የሚለው። እውነት ነው። አሁን በቴሌቪዥንም በምንም የምንመለከተው ነገር ትንሽ አስጊ የሆነ ነገር ነው ያለ። ይቀጥልና የአሜሪካ አቋም መጠንከር በሚል ርዕስ ደግሞ አንድ ጽሑፍ አለ። አንድ ማህጁብ መሐመድ የተባለ ሱዳናዊ ፖለቲካ ተንታኝ እንደሚለው ከሆነ በሰልፉ የሚሳተፈው መላው ወጣት ሊገነዘብ የሚገባ አንድ ሀቅ አለ ይላሉ። እሱም የተለየ ዓላማ ያላቸው ወጣቶች በመካከላቸው መሰግሰጋቸውን ተረድተው ወዳልሆነ ተግባር እንዳይጓዙ ማስጠንቀቅ ወዳለው ብለዋል ነው የሚለው። እንደ ማህጁብ ከሆነ የአሜሪካ መንግስት አቋም ከጊዜ ወደ ጊዜ እየተጠናከረ መምጣቱን የሚያሳየው ሰሞኑን ባወጣው መግለጫ የሰላማዊ ሰልፈኞችን ጉዳት ለማጣራት አስቸኳይ የሆነ ገለልተኛና ነጻ የሆነ አጣሪ ኮሚቴ ቋቋም ማለቱ ነው የሚለው። ይሄ እንግዲህ ጠንከር ያለ አቋም ነው ማለት ነው። ነጻ የሆነ ገለልተኛ የሆነ ክስተቱን ሊያጣራ የሚችል የወጣቶችን አሟሟት ሁኔታ ሊያጣራ የሚችል ገለልተኛ አቋም ይቋቋም እያሉ ነው የሚሉ። ተቃዋሚዎች ተጠናክረው የመቀጠላቸው ነገር በሚል ርዕስ ደግሞ የወታደራዊ መንግስት አገዛዝን በጽኑ የሚቃወመውና በመተኩም የሲቪል መንግስት መምጣት አለበት በሚል ጠንክሮ እየጠየቀ ያለው የተቃውሞ አስተባባሪ ኮሚቴው ነው። አሁን ባለው ተጨባጭ ሁኔታ ጠንካራ ተደራዳሪ ሊባል የሚችለው ይሄው ነው የሚለው። አይ ቲንክ ይሄ እንግዲህ አዲስ ነገር ነው የሚመስለኝ። ምክንያቱም ከዚህ በፊት በመናየው ነገር የሱዳንን አብዮት እየመራ ያለው የትኛው አካል እንደሆነ የተለየ ነገር የለም፣ የሚታወቅ ነገር የለም፣ ግልጽ ነገር የለም። ስለዚህ አንድን አብዮት አንድን ተቃውሞ ደግሞ ማን እንደሚመራው የማይታወቅ ከሆነ ደግሞ ለመደራደር አስቸጋሪ ነው ብለን ነበር ከዚህ በፊት። እንግዲህ አሁን ይሄን አስተባባሪ ኮሚቴው ጠንክሮ በዚህ የሚቀጥል ከሆነ ከሱ ጋር የመደራደር እድልም አለ ማለት ነው። ይቀጥልና ከተቃውሞ አስተባባሪ ኮሚቴ መሪዎች አንዱ የሆነው አብዱል ቀዩም የሚባለው ሱዳናዊ እንደሚናገረው ከሆነ አላማችን የሲቪሉ መንግስት ሱዳን ውስጥ በማይናወጥ መሰረት መትከል ነው። እስካሁን ባለው ሂደት ያሳካነው ነገር የለም። ስለሆነም የተቃውሞ ጊዜ ላልተወሰነ ጊዜ ተራዝሞና ተጠናክሮ መቀጠሉ ተፈጥሯዊ ነው ብሏል ነው የሚለው። ይሄም ትንሽ አደገኛ መሆኑን የሚያሳይ ነው ማለት ነው። ሌላው የወጣቶች የዓላማ ጽናት በሚል ደግሞ በዚሁ ርዕስ ስር የተጻፈ አለ። ባለፈው ኦክቶበር ወር ላይ መፈንቅለ መንግስት ከተደረገ ጀምሮ እስካሁን ድረስ ከ56 በላይ ወጣቶች ተሰውተዋል። የቆሰሉትማ እጅግ በጣም በርካቶች ናቸው ነው የሚለው። ያም ሆኖ ግን የወጣቶች ጽናት የሚደንቅ ነው። አላማችንን ሳናሳካ ወደ ኋላ እንመለስም፣ ተጨማሪ መስዋዕትነት መክፈል ካለብንም ዝግጁ ነን ሲሉ እየተደመጡ ነው ያሉት ነው የሚለው። ወጣቶች በዚህ አቋማቸው የሚጸኑ ከሆነና የተቃውሞ አስተባባሪ ኮሚቴውም ጠንክሮ የሚያስተባብር ከሆነ የሱዳን ወታደራዊ መንግስት
ከወጣቶች ጋር ተገዶ ሊደራደር ይችላል የሚሉ አስተያየቶች እየተበራከቱ ነው የሚለው በከዚሁ ርስ ጋር የሓምዱክ ስልጣን መልቀቅ ለወጣቶች እንደ ቤንዚን እያገለገላቸው ነው ይላል። እንግዲህ ያው አመጹን ለማቀጣጠል ተመችቷቸዋል አይነት ነገር ነው። የዶክተር አብደላ ሓምዱክ ከስልጣን መልቀቅ ለተቃዋሚዎች ተጨማሪ ጉልበትና ለጥያቄያቸውም ህጋዊ ሰውነት ያላበሳቸው ነው የሚለው። ዶክተር አብደላ ሓምዱክ ስልጣናቸውን ለቀቁ ማለት በርሳቸውና ባልቡርሃን መካከለ የተደረገውን የጓዳ ስምምነት ገደል ከተተው ማለት ነው። ትግላቸውንም ያቀልላቸዋል ነው የሚለው። ምክንያቱም ከሁለት አካል ጋር ነበር ሊታገሉ የሚችሉት። አሁን ግን እንታቅማቸውን አሰባስበው ከአልቡርሃን ጋር ብቻ ትግላቸውን ያረጋሉ ማለት ነው። በመጨረሻም ስለሆነም ይላል የሱዳን የተቃዋሚዎች አብዮት ተጠናክሮ የሚቀጥል እንጂ የሚቀዛቀዝ ሊሆን እንደማይችል ብዙ ማሳያዎች አሉ ነው የሚለው። እንግዲህ አጠቃላይ አርቲክሉ ትንሽ ረዘም ያለ ነበር እንዳልኩሽ። ይሄን በተመለከተ እንግዲህ ከመጨረሻዎቹ አንቀጽ እንኳን ብንነሳ የወጣቶች ተቃውሞ ተጠናክሮ መቀጠሉን ጥያቄያቸው እስካልተመለሰ ድረስ ደግሞ ተቃውሟቸውን አጠናክረው እንደሚቀጥሉ ነው የሚያሳየው። ስለዚህ ማለት ምን ማለት ነው? የአልቡርሃን መንግስት መቼ ጥያቄያቸውን እንደሚመልስላቸው ይፋ ካላደረገና በተጨባጭም ጥያቄያቸው ካልተመለሰ የሱዳን ተቃውሞ ነገር ነገም ከነጎዲያም ከዛም በኋላም ሊቀጥል የሚችል ማቆሚያው መቼ እንደሆነ ማይታወቅ ነው ማለት ነው። ሌላው እዚህ ጋር የተነሳው ነገር ምንድነው? ሱዳን ውስጥ አሁን እየተካሄደ ባለው ሰልፍ ላይ አንዳንድ ወጣቶች የተለየ አላማ ይዘው የሚንቀሳቀሱ አሉና ተጠንቀቋቸው አይነት መልእክት ነው ያስተላለፉት አንደኛው ተናጋሪ። እንግዲህ ከዚህ በፊት ለማንሳት እንደሞከርነው በተደጋጋሚ በራሳቸው ጽሑፍ ማለት ነው። በነገራችን ላይ እኛ ብዙ ጊዜ የምናመጣቸው ብዙ ጊዜ ሳይሆን ሁሉንም ጊዜ ስለ ሱዳን የምናመጣቸው መረጃዎች ከራሳቸው ከሱዳን መረጃዎች ነው፣ ከሱዳን ጋዜጦች የምናመጣው ነው። ከሮይተርስም አይደለም፣ ከቢቢሲም አይደለም፣ ወይም ከሲኤንኤን አይደለም። ምክንያቱም እነዚህ ተቋማት የራሳቸውንም አጀንዳ ስለሚያራምዱበት ማለቴ ነው። እኛ ግን በብዛት የምናመጣቸው መረጃዎች ሙሉ ለሙሉ ከሱዳን የውስጥ መረጃዎች የተገኙ የሱዳን ጋዜጦች የጻፏቸው የሱዳን ተንታኞች የተነተኗቸውን ነገሮች ነው የምናመጣውና ከዚህ ጋር ተያይዞ እንግዲህ የሱዳንን አብዮት የሚመራው ማን እንደሆነ አይታወቅም የሚል ነገር አለ። የውስጥ አላማ ይዘው የሚንቀሳቀሱ አሉ የሚላለ። ስለዚህ እነዛ ወጣቶች እንደማን ናቸው፣ ለማን ነው የሚሰሩ የሚለው ነገር በደንብ መታወቅ ያለበትና በተለይ ደግሞ ከዚህ በፊት ራሳቸው ሱዳኖች እንዳሉት አሁን ሱዳን ውስጥ እየሆነ ያለው ነገር ተቃዋሚ ሰልፈኞች ምንም እንኳን ተሰባስበው በአንድ የተቃውሞ ሜዳ ላይ ይገናኙ እንጂ ግን የተለያየ አላማ ይዘው የወጡ ናቸው ነው የሚለው አብዛኛውን ጊዜ መረጃው። ስለዚህ ሁሉም የራሱን አጀንዳ ይዞ ሁሉም የራሱን አላማ ለማሳካት እየተንቀሳቀሰ ያለበት ሁኔታ ነው ያለው። ይሄ ደግሞ ሱዳንን ወደ አንድ እንት ሊያመጣ አይችልም። ዶክተር አብደላ ሓምዱክም ከዚህ በፊት የተናገሩትም ነገር አለ። ምንድነው ያሉ? እኛ አንድ ሆነን ማንንቀሳቀስ ከሆነ የሱዳን ጉዳይ ወደ 7 ሊከፈል የሚችል ለ7 ተከፍለን 7 ሀገር ልንሆን ሁሉ እንችላለን የሚል ስጋት ነበራቸውና ምናልባት ያንንም ሊያሳይ የሚችል ነገር ነው የሚመስለኝ። እንግዲህ የምስራቅ ሱዳን ጉዳይ ራሱን የቻለ አንድ ጉዳይ ነው። እስከ መገንጠል ጥያቄ ያቀርቡ ያለበት ሁኔታ ነው ያለው። እነሱ ሲገነጠሉ ደግሞ ወደ 4 የሚሆኑ ወደቦችን ነው ይዘው የሚገነጠሉት። ይሄ እንግዲህ ለሱዳን ምን ያህል ትልቅ ራስ ምታት እንደሚፈጥርና ሱዳንን ምን ያህል በተለይ ደግሞ የሰሜኑ ሱዳን ማለት ነው ምን ያህል ትልቅ ፈተና ላይ እንደሚጥለው ያሳያል። ሌላው የዳርፎር ጉዳይም እንደዚሁ ራሱን የቻለ ትልቅ ጉዳይ ነው። የኩርድፋን ጉዳይ ራሱን የቻለ ጉዳይ ነው። የኒል አዝረቅ የሚባለው በተለይ ሰሞኑን ከቤኒሻንጉል ጉምዝ ክልል ጋር የህትማማችነት ስብሰባ ወይም ደግሞ ውይይት ያደረገው አንድ ትልቅ ክፍለ ከተማም ወይም ደግሞ ክፍለ ሀገር፣ እነዚህም ራሳቸው ራሳችን በራሳችን የማስተዳደር መብት ይሰጠን የሚል ጥያቄም እያቀረቡ ያለበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች በሙሉ ተደራርበው ሱዳን አካባቢ ያለው ሁኔታ ትንሽ ወደ ባሰ እንትን የሚያስኬድ ነው የሚመስል። ዞሮ ዞሮ እንግዲህ ከዚህ መረጃ የምናየው ምንድን ነው? በዶክተር አብደላ ሓምዱክ ስልጣን መልቀቅ የሱዳን አብዮት የሚቀዛቀዝም አይደለም፣ እንዲያውም እየጨመረ የመጣበት ሁኔታ ነው ያለው። እንዲያውም እነሱ እያሉ ያሉት ምንድን ነው? ትግላችንን ወደ አንድ በአንድ ትንፋሽ በአንድ አላማ አልቡርሃንን ብቻ ለመቃወም እናውለዋለን። ዶክተር አብደላ ሓምዱክንም ባለፈው በፈረሙት ስምምነት አማካኝነት ወይም ደግሞ ምክንያት ይጠሏቸው ነበረ፣ ትልቅ ቅሬታ ነበራቸው። ስለዚህ አሁን እሳቸው በራሳቸው ፈቃድ መልቀቃቸው የእኛን ትግል ያቀልልላን ብለው ነው የሚያስቡት። ስለዚህ ተጠናክረው እንደሚቀጥሉ መቼ እንደሚቆም የማይታወቅ
ተቃውሞ ውስጥ መግባታቸውን የሚያሳይ ነው ማለት ነው። እንግዲህ መረጃው ግልጽ ያለ ነው አሁን ባነበብኩት አይነት መንገድ። ግን ይሄ ነገር ከኛ አንጻር ሲቃኝ እኛስ ምንድነው ማገዝ ያለብን የሚለው ነገር መታየት አለበት። ኦፍ ኮርስ የኢትዮጵያ ጉዳይም ያው እየተወሳሰበ የመጣ ጉዳይም አለ። በተለይ ደግሞ አሁን የምንድነው የእስር እንትናቸው የተቋረጠ ወይም ደግሞ ክሳቸው የተቋረጠ የሚባል ነገር አሁን የተነሳው ነገር ብዙ ኢትዮጵያውያንን ያወዛገበ ያለ ጉዳይ ነው። ይሄ ነገርም መንግስት አይ ቲንክ የህዝብን ጥያቄ ወይ ህዝብን ፍላጎት ባሟላ መንገድ ካላስተካከለው በስተቀር የኛም ጉዳይ እንደዚህ እንት ሊሆን ይችላል፣ ዞሮ ዞሮ ሊወሳሰብ ይችላል። ጥንቃቄ ይጠይቃሉ እንደ አይነት ነገሮች እና ሱዳንም ውስጥ እየሆነ ያለው ነገር ተመሳሳይ ነገር ነው። እንደ አይነት ነገሮች ናቸው እንግዲህ ቀጣናው ለምን በዚህ መንገድ እየታመሰ እንደሆነ የሚያሳዩ መረጃዎች ደግሞ ወደፊት ምን መለከታቸው ተለያዩ መረጃዎች አሉ። በተለይ ደግሞ ከጄፍሪ ፌልትማን ስልጣን መልቀቅ እንዲሁም ደግሞ ቻይና ራሱ ደግሞ በአፍሪካ ቀንድ ልዩ የቻይና መልእክተኛ መሾማንም ተከትሎ እዚህ ምስራቅ አፍሪካ ወይም አፍሪካ ቀንድ አካባቢ በተጨባጭ የሃያላን መንግስታት ፉክክር እየታየበት ያለ ትልቅ ስትራቴጂ አካባቢ ከመሆኑ ጋር ተያይዞ እነዚህ አካባቢ የአፍሪካ ቀንድ ከዚህም የባሰ ጉዳይ ሊገጥመን ይችላል። ግን በምንድነው ልንቋቋመው የምንችለው የሚለው ነገር እነዚህ የአፍሪካ ቀንድ መንግስታት እነ ኤርትራ፣ ኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሱዳንን ጨምሮ ማለት ነው እነዚህ መንግስታት ሪሊ በደንብ ቁጭ ብለው ተነጋግረው የቀጠናቸውን ሰላም ማምጣት መቻል አለባቸው እንጂ አንዱ ለሌላኝ ለአሜሪካ፣ አንዱ ለቻይና፣ አንዱ ለቱርክ፣ አንዱ ለምናምን የሚሰራ ከሆነ አይ ቲንክ ቀጠናችን ወደ ሰላም ሊመጣ አይችልም። ይሄ በጥንቃቄ መታየት ያለበት ጉዳይ ነው። እሺ ወደ ሁለተኛው ርዕሰ ጉዳይ እንለፍ። በሱዳን አካታችና ተወዳጅ የሆነ ጠቅላይ ሚኒስትር ይሾም ስትል ግብጽ አሳሰበች ይላል። እንግዲህ ይሄ የሱዳንን መረጋጋት እንደግፋለን፣ ሁሉም ሱዳናውያን የሚደግፉት አዲስ ጠቅላይ ሚኒስትር ይሾም ዘንድ እናሳስባለን ስትል ግብጽ ገለጸች ነው የሚለው። እንግዲህ የግብጽ ጥያቄ ያው ቀደም ለመግቢያ ለማለት እንደሞከርኩት ነው። ዞሮ ዞሮ እስኪ ከግብጽ የተገኘውን ከሱዳን የተገኘውን ስለ ግብጽ በተመለከተ መረጃውን እንየውና ተመልሰን ደግሞ አንዳንድ ነገሮች እናነሳለን። ይሄንን የዘገበው አሱዳን የተባለው የሱዳኖች ጋዜጣ ነው። ጃንዋሪ 8 ከትናንት ወዲያ የተሰራ ዜና ማለት ነው። አሱዳኒ ካይሮ ማለት ከካይሮ ሆኖ ነው የዘገቡት። እንግዲህ አሱዳን የተባለው የሱዳኖች ጋዜጣ ካይሮም ላይ ጋዜጠኛ አለው ማለት ነው፣ ቢሮ አለው ማለት ነው። ከዛ ሆኖ የሰሩት ነው። ምንድን ነው የሚለው ዜናው? ሱዳን አሁን የገጠመውን ፈተና አልፎ ብሔራዊ መግባባት ላይ እንዲደርስና ከዚህ በባሳ ዘቅት ውስጥ ገብቶ ወደ መበታተን እንዳያመራ የዓለም አቀፉ ማህበረሰብ እያደረገ ያለውን ጥረት እንደግፋለን ሲል የግብጽ መንግስት አሳስተውቋል ነው የሚለው። በወንድም ሀገር በሱዳን እየሆነ ያለውን ሁሉ በቅርብ ርቀት እየተከታተል ነው ነው በሱዳናውያን መካከል የሚደረግን ውይይት ሁሉ እንደግፋለን ሲል የግብጽ መንግስት ባወጣው መግለጫ አረጋግጧል ነው የሚለው። የሽግግር መንግስቱን መምራት የሚችል ሁሉም ሱዳናውያን የሚወዱት አዲስ ጠቅላይ ሚኒስትር በአስቸኳይ ይሾም ዘንድ እናሳስባለን ሲል በመግለጫው አትቷል ነው የሚለው። በመጨረሻም እንደ መግለጫው ከሆነ የሱዳን ሰላም የግብጽም ሰላም ነው፣ የሁለቱ ሀገሮች ሰላምና መረጋጋት የአንድ ሳንቲም ግልባጭ ነው ብሏል ነው የሚለው። እንግዲህ ከመጀመሪያው ብንነሳ እንዳያመራ የዓለም አቀፉ ማህበረሰብ እያደረገ ያለውን ጥረት እንደግፋለን ነው የሚሉ የሱዳንን አንድነት ለማምጣት የሱዳን ወደ ዲሞክራሲያዊ ሽግግር እንዲሄድ እና የሽግግር መንግስቱ ደግሞ የተሳካ ጉዞ አድርጎ ወደ ምርጫ እስኪያመራ ድረስ የዓለም አቀፍ ማህበረሰቡ እያደረገለት ያለውን ጥረት እኛም እንደግፋለን ነው የሚሉ። በነገራችን ላይ ከዚህ ጋር ተያይዞ ከዚህ በፊት ዶክተር አብደላ ሓምዱክ የማን ነው እና አልቡርሃን አንድ ያልተሳካ መፈንቅለ መንግስት ተካሂዶ ነበረ እናስታውሳለን። በዛ መፈንቅለ መንግስት ጊዜ ሱዳኖችን ምንድነው አንድ ለማድረግ አንድነታቸውን ለማምጣት እነ ኢመሬትስ እነ ሳውዲ አረቢያ የአውሮፓ ሀገራት እና አሜሪካ በአንድ ላይ ሆነው አንድ ሰነድ አቅርበው ነበረ ለማስማማት ሱዳኖችን። በዛ ላይ ሁሉም ሀገሮች ሲፈርሙ የግብጽ መንግስት ግን በዚህ ሰነድ ላይ አልፈረምም ብሎ እምቢ ማለቱ ይታወቃል። ያ የሆነበት ምክንያት ለምንድን ነው? ይሄንን መፈንቅለ መንግስት ሲጀመር የመሩትም የደገፉትም ግብጾች ናቸው። ይሄን ያደረጉበት ምክንያት ዶክተር አብደላ ሓምዱክ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ኢትዮጵያን ይደግፋል፣ የኢትዮጵያ ወዳጅ ነው፣
ከግብጽ ይልቅ ኢትዮጵያን ያደንቃል ኢትዮጵያን ይቀርባል ብለው ነው የሚያስቡት ግብጾች ዶክተር አብደላ ሐምዱክን። ስለዚህ ዶክተር አብደላ ሐምዱክ ከስልጣን መወገድ አለበት ብለው ስለሚያስቡ እንዲመራው ሱዳንን እንዲመራ የሚፈልጉት ወታደራዊ መንግስቱ ነው። ስለዚህ ወታደራዊ መንግስቱን ብቻ ሊያገን የሚችል ወታደራዊ መንግስቱን ብቻና አልቡርሃንን ብቻ ወደ ስልጣን ሊያመጣ የሚችል ስምምነት ካልሆነ ግብጾች እንደማይፈርሙ ይታወቅ ነበር። እነዚህ የተከስናቸው ሀገሮች በሙሉ ሲፈርሙበት በዚያ ጉዳይ ላይ ግብጽ አልፈርምም ብላ ነበር። አሁን ግን እንደገና ተመልሰው መጥተው ያለም አቀፍ ማህበረሰብ ያደረገ ያለውን ጥረት እንደግፋለን ብለዋል ነው የሚለው። የዛኔ ለምን አልፈርምም አሉ? አሁንስ ለምን ፈረሙ የሚለውን ጥያቄ ስንመለከት ባለፈው አንፈርምም ያሉት ዶክተር አብደላ ሐምዱክ ስልጣኔን አለቅም በፍጹም ብለው ህዝብ የጣለባቸውን አደራ ዳር ለማድረስ እታገላለሁ ብለው አቋም ይዘው ስለነበረ ዶክተር አብደላ ሐምዱክ ደግሞ በሱዳን መንግስት ውስጥ ተካተው እንዲቀጥሉ ስለማይፈልጉ ግብጾች በዛን ጊዜ አልፈርምም ብለዋል። አሁን ግን እንፈርማለን ያሉበት ምክንያት የማይፈልጉትና የማይወዱት ሰው በገዛጁ ስልጣን ለቋል፣ ዶክተር አብደላ ሐምዱክ ስልጣን ለቀዋል። ስለዚህ ከዚህ በኋላ ግብጽን የሚያሰጋ ነገር የለም፣ እንዲያውም ግብጽ ድል አድርጋለች ብለው ነው የሚያስቡ። ምክንያቱም አልቡርሃን በብቸኝነት ስልጣኑን ተቆጣጥሮታል። ስለዚህ ከዚህ በኋላ የሱዳን መንግስት እንደፈለግን እናዘዘዋለን ብለው ግብጾች ስለሚያስቡ ዶክተር አብማኖ አልቡርሃንን የሚነካ ነገር አይሁን እንጂ የአልቡርሃንን ቀጣይነት የሚያረጋግጥ ነገር ይሁን እንጂ ግብጾች ተቃውሞ የላቸው ማለት ነው። ስለዚህ አሁን የዓለም አቀፉ መንግስት እያደረገ ያለውን ጥረትኛ እንደግፋለን እስከ ማለት ደርሰዋል ማለት ነው። ስለዚህ ይህ የሚያሳየው ምንድን ነው? በኢትዮጵያ በኩል ደግሞ ጠንከር ተብሎ መሰራት ያለበት ነገር አለ። አልቡርሃን ከዚህ በፊት በነበራቸው አቋም፣ ወደፊትም እንዲያሳዩት በሚችሉት አቋም፣ እንዲሁም ደግሞ ዛሬ የምንመለከተው ከኢትዮ ሱዳን ድንበር ጋር በተያያዘ አንድ ጉዳይ አለን። እሱንም ጨምረን ስናየው አልቡርሃን የሚባል ሰው ሱዳን ውስጥ እስካለ ድረስ በኢትዮጵያና በሱዳን መካከል ያለው ወዳጅነት አይ ቲንክ በጥሩ ሁኔታ ይቀጥላል የሚል እምነት ስለሌለን የኢትዮጵያ መንግስት ደግሞ የተቻለውን ያህል በሱዳን ጉዳይ ጣልቃ ይግባ ማለቴ ሳይሆን በውስጥ ጉዳይ ጣልቃ ይግባ ማለቴ ሳይሆን በተቻለ መጠን ከዓለም አቀፉ ማህበረሰብ ጋር ሆኖ የሲቪሉ መንግስት ወደ መንግስት መጥቶ ከፊት ቀድሞ ሱዳንን የሚመራበት ሁኔታ ኢትዮጵያ የሚበኩሏን ማድረግ ካልቻለች አልቡርሃን በብቸኝነት ስልጣኑ ይዞ የሚቀጥል ከሆነ ነገ ከነገ ወዲያ ከዚህም የባሰ ፈተና ሊገጥመን ይችላል የሚል ስጋት ስላለኝ ነው። እሺ፣ ወደ ሶስተኛው ርዕሰ ጉዳይ እናልፋለን። የጄፍሪ ፌልትማን ስልጣን መልቀቅና የሓምዱክ ጉዳይ የሚያገናኛቸው ነገር ይኖር ይሆን ይላል። አዎ፣ እንግዲህ ይሄ አይ ቲንክ ጥሩ ጥያቄ ነው የሚመስለኝ። ኦፍ ኮርስ ይሄ ጉዳይ አንድ ሁለት ሶስት ቀን ሆኖታል፣ ከቅዳሜ ዕለት ጀምሮ የነበረ ጉዳይ ነው። ግን በሱዳን እይታ ምን ይመስላል የሚለውን መመልከት ጥሩ ስለሆነ ነው ዜናውን ያመጣሁት። ጄፍሪ ፌልትማን ከስልጣን መልቀቅ ሓምዱክ ጋር የሚያገናኘው ነገር ይኖር ይሆን በሚል ርዕሰ ጉዳይ ነው የጻፈው። ከተለያዩ ምንጮች የተዘገበ ነው ብለው ነው ሱዳኖች ያመጡት። ጃንዋሪ 6 2022 የተሰራ ዜና ነው። ለዘጠኝ ወር የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ሆነው ሲያገለግሉ የነበሩት ጄፍሪ ፌልትማን ስልጣናቸውን በጃንዋሪ ወር ሊለቁ እንደሚችሉ መረጃዎች እያሳዩ ነበረ ነው የሚለው። በቱርክ የአሜሪካ አምባሳደር ሆነው ሲያገለግሉ የነበሩትና ጊዜያቸውን ያጠናቀቁት ዴቪድ ሳተርፊልድ ደግሞ ፌልትማንን ተክተው ለመስራት መመደባቸው ታውቋል ነው የሚለው። ምንም እንኳን ጄፍሪ ፌልትማን እውቅ ዲፕሎማት ቢሆኑም እርሳቸው ሲሾሙ ግን ከሁለት ከባድ ጉዳዮች ገጠሟቸው ይላል። አንደኛው የኢትዮጵያ ጉዳይ ነው ይድ ጉዳይ ሲሆን ሁለተኛው ደግሞ የሱዳን መፈንቅለ መንግስት ጉዳይ ነው ይላሉ። እነዚህ ሁለት ትልልቅ ጉዳዮች ትልቅ ፈተና ሆኖባቸዋል ነው የሚለው ጽሑፉ። ይቀጥልና የ62 ዓመቱ የእድሜ ባለጸጋ ጄፍሪ ፌልትማን በአሜሪካ፣ በተባበሩት መንግስታት፣ በመካከለኛው ምስራቅና በሰሜን አፍሪካ በተለያዩ ዲፕሎማሲ ስራዎች ተሳትፈዋል። ሆኖም ግን በሱዳንና በኢትዮጵያ የገጠማቸው ፈተና ራሳቸውን ከፖለቲካው ዓለም ማራቅ በሚመስል መልኩ ስልጣናቸውን እንዲለቁ አድርጓቸዋል ነው የሚለው። ስልጣኔን የለቀቅኩት የኃላፊነት ስሜት ተሰምቶኝ ነው ያሉት ፌልትማን ወደ ኢትዮጵያ ሲጓዙና እዛም የተጣለባቸውን ስራ ለመስራት ተፍ ተፍ ብለው ሲመለሱም ስልጣናቸውን እንደሚለቁ አልታወቀም ነበር ነው የሚለው። ጄፍሪ ፌልትማን የተሳፈሯት ጀልባና የአፍሪካ ቀንድ ፖለቲካ የሚጓዝበት አቅጣጫ እጅግ ተቃራኒ ነው። እርሳቸው ያሰቡትና የሱዳንና የኢትዮጵያ ጉዳይ በሚፈልጉት እየሄዱ አይደለም። ወዲህ የሱዳንን ተቃውሞ ማስቆም ወይም ዶክተር አብደላ ሐምዱክን
ከስልጣን ለመልቀቅ የወሰኑትን ውሳኔ እንዳይወስኑ መከልከል አልቻሉም። ወዲያ ደግሞ ኢትዮጵያን ማዘዝ አልቻሉም። እናም ከዚህ የበለጠ ውድቀት የለም ሲል ነው የጻፈው ማለት ነው። ይሄ አይ ቲንክ ጥሩ የሆነ ሚዛናዊ የሆነ ጽሑፍ ነው እንግዲህ ሱዳኖች የጻፉት ማለት ነው። ጄፍሪ ፌልትማን ያው እንደሚታወቀው እዚህ በመስራቅ አፍሪካ በአፍሪካ ቀንድ አካባቢ በጣም በርካታ ጊዜ ወደ ኢትዮጵያ መጥተዋል። ወደ ጅቡቲ ሄደዋል፣ ኤርትራ ሄደዋል፣ ሱዳን ሄደዋል፣ ግብጽ ሄደዋል። ነገር ግን በኢትዮጵያ ላይ ጫና ማድረግ አልቻሉም። ግን የጄፍሪ ፌልትማን ትልቁ ስህተታቸው ምንድነው? የኢትዮጵያን ሰላም አመጣለሁ አደራድራለሁ ብለው እንቅስቃሴ ያደረጉ ባለበት ጊዜ ሙሉ ለሙሉ ድጋፋቸውን ከአሸባሪው ቡድን ከውሃት ጋር ወግነው ነበር ሲሰሩ የነበረ። የኢትዮጵያ ህዝብ እየጠየቀ ያለውን ጥያቄ በፍጹም ዞር ብለው ማየት አይፈልጉም ነበር። በዚህ ተነሳ ጠቅላይ ሚኒስትር ዶክተር አብይም ሁለት ጊዜ ሶስት ጊዜ አላናገሯቸውም። ያው አቻህን አናገር አይነት ነገር ነበር መልስ ሲሰጣቸው የነበረ። በዚህም እንደተበሳጩ መረጃዎች ያሳዩ ነበር። ይሄ ጥሩ የነበረ አቋም ነበር። ምናልባት ከዶክተር ማነው ከዶክተር ከጠቅላይ ሚኒስትራችን ጋር የተገናኙት ምናልባት አሁን ባለፈው ሐሙስ ለት መጥቶ የነበረ ጊዜ ለመጨረሻ ጊዜ እንደተገናኙ ነው የሚያሳየው። ግን በሚገርም ሁኔታ ከእሳቸው ጋር ተገናኝተው እሳቸው ደግሞ ቀጥታ ስልጣናቸውን የለቀቁበት ሁኔታ ነው ያለው። ጄፍሪ ፌልትማን በጣም በብዙ የፖለቲካ ተንታኞች በብዙ ምሁራን ዘንድ ጥሩ ስም የላቸውም። አገራትን በማፍረስ ይታወቃሉ። አፍጋኒስታንን በማፍረስ ኢራቅን፣ የመንን እያሉ በጣም በርካታ ማስረጃዎችን እየጠቀሱ ምሁራንና የፖለቲካ ተንታኞች የእሳቸውን ወደ ምስራቅ አፍሪካ ወይም ደግሞ አፍሪካ ቀንድ አካባቢ መመላለስ በጥሩ አይመለከቱትም ነበረ። እውነት ነው እንግዲህ አሁን እየታየ ያለውም ነገር አይ ቲንክ ከእሳቸው ጋር በተያያዘ ጥሩ ነገር አይደለም እየተሰዋለ ያለው። ዞሮ ዞሮ ግን ከዚህ ጽሑፍም እንደምንረዳው ኢትዮጵያ በአቋሟ ጸንታ ኢትዮጵያን ማዘዝ አለመቻላቸው እንግዲህ በዚህ በአፍጋኒስታን በየመን በምናምን የፈለጉትን ነገር ሲፈርዱ እንደነበረ ሁሉ ሲያዝዙ እንደነበረ ሁሉ ምስራቅ አፍሪካ መጥተው ወይም ደግሞ አፍሪካ ቀንድ መጥተው ኢትዮጵያ የምትባልን ሀገር ግን እንደፈለጉ ማድረግ አለመቻላቸው ይሄ ትልቅ ውድቀት ነው። በዚህም የተነሳ ስልጣናቸውን እንዲለቁ ሆኗል ነው የሚለው። ስለዚህ ይሄ የሚያሳየው ምንድን ነው? የኢትዮጵያ ጽናት አሁንም ቢሆን በጣም ትልልቅ ሀገሮችን እያሸማቀቀ ያለ የኢትዮጵያ ሉዓላዊነትን አላስደፍርም፣ ለነጻነቴ ለክብሬ እሞታለሁ የሚለው የኢትዮጵያ ህዝብና የኢትዮጵያ መንግስት አቋም ትልልቅ ሀገሮችን ሳይቀር እያሸማቀቀና እያስገረመ ያለ ሁኔታ ነው። በነገራችን ላይ ከዚህ ከምን አንድ ነገር ትዚያ ላይ ምንድነው አሁን እዚህ የተናገርኩ ባለውበት ሰዓት ላይ በአድዋ ጊዜ እኮ አድዋ ላይ ነጭ ጥቁሩን ማነው ጥቁር ነጭን አያሸንፍም ተብሎ ነበረ ብዙ ጊዜ ሲባል የነበረው። በጣም ለሁሌም ለረጅም ጊዜ ጥቁሮችን ነጮች በቅኝ ግዛት ውስጥ አድርገው ሀብታቸውን ሲዘርፉ ይኖራሉ ተብሎ ታስቦ ታቀዶለት የነበረ ጦርነት ነበር በጊዜው። በዛን ጊዜ ኢትዮጵያ ጣሊያንን ድል ስትነሳ ማለት ነው፣ በዚህ ተበሳጭተው ስልጣናቸውን የለቀቁ የጣሊያን ጠቅላይ ሚኒስትር ነበሩ በጊዜው። ስለዚህ አሁንም የጄፍሪ ፌልትማንም ተመሳሳይ ነገር ነው እየሆነ ያለው። አሁንም እሳቸው ሄደው ስልጣናቸውን ለቀዋል ማለት ነው። ምክንያቱም እነሱ ሲያስቡት የነበረው ምንድን ነው? እናደራድራለን በሚል ግን በጎን ደግሞ የተለያዩ እርዳታዎችን ለአሸባሪ ቡድን በማቅረብ ሳተላይት በማቅረብ መሳሪያ በማጠት በሰብአዊ እርዳታ ስም ደግሞ የተለያዩ ነገሮችን በማምጣት ወደፊት እንዲመጣና የኢትዮጵያ መንግስት ማጨናነቅ ነበር አላማቸው። ያ ሳይሆን ቀርቶ አሁን እየሆነ ያለው ነገር በመሆኑ በዚህ ምክንያት ተበሳጭቶ ሊሆን ይችላል ስልጣናቸውን የለቀቁት ነው የሚለው። ከሱዳን ጋር በተያያዘ ደግሞ ዶክተር አብደላ ሐምዱክን በጣም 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 ሞክረዋል፣ አግባብተዋል ከስልጣናቸው እንዳይለቁ። ምክንያቱም ዶክተር አብደላ ሐምዱክ ስልጣን ለቀቁ ማለት አብዮቱ ወይም ደግሞ ተቃውሞው እየቀጠለ እየሰፋ ይመጣል። ይሄ ደግሞ ሱዳንን አሜሪካኖች አጭተዋታል። በዚህ ለምስራቅ አፍሪካ ወይም ደግሞ ለአፍሪካ ቀንድ እንደ ስትራቴጂክ ቦታ መርጠው እያንዳንዱን የኢትዮጵያን ጉዳይ የኤርትራን ጉዳይ ሱዳን ላይ ቁጭ ብሎ መምከር መዶለት፣ ኬንያ ላይ ቁጭ ብሎ መምከር መዶለት፣ ይሄ ነበር ትልቁ አላማቸው። ግን ይሄ ነገር አሁን ይሁንላቸው አይደለም። ምክንያቱም ሱዳንም በሚፈልጉት አይነት መንገድ እየሄደ ያለ መንግስት አይደለም። እንዲያውም ወደ መበታተን ሌላም ችግር ሌላም ፈተና ሊገጥም የሚችል ሀገር እየሆነባቸው መጥቷልና ይሄንን ነገር ማሳካት አለመቻላቸው ለጄፍሪ ፌልትማን ትልቅ ውድቀት ሆኖባቸዋል ማለት ነው። ስለዚህ ሌላ ሰው ተተክተዋል። እሳቸው ማናቸው? ዴቪድ ኤም ሳተርፊልድ የሚባሉ ሰው ተተክተዋል ማለት ነው በሳቸው ምትክ። ዴቪድ ሚካኤል ሳተርፊልድ እንደ አውሮፓውያን አቆጣጠር በ1954
ውስጥ የተወለዱ ሰው ናቸው። አሜሪካዊ ዲፕሎማትና የአሜሪካ አምባሳደር ሆነው በመካከለኛው ምስራቅ የፋርስ ባህረ ሰላጤ፣ ሊባኖስና ኢራቅን ጨምሮ በኋላም የኢራቅ የውጭ ጉዳይ ሚኒስትር ኮንዶሊዛ ራይስ ከፍተኛ አማካሪ ሆነው አገልግለዋል ነው የሚለው መረጃው። በባልቲሞር ሜሪላንድ ውስጥ የተወለዱት ሳተርፊልድ ከሜሪላንድ ዩኒቨርሲቲ ኮሌጅ በ1976 በስነ ጽሑፍ ባችለር ዲግሪ ተመርቀዋል። እንደ አውሮፓ አቆጣጠር በ1980 ወደ ውጭ ሀገር አገልግሎት የገቡ ሲሆን በባህር ማዶ በጄዳ፣ ቱኒስ፣ ቤይሩትና ደማስቆ አገልግለዋል ነው የሚለው። እንደ አውሮፓ አቆጣጠር ከ1990 እስከ 1993 የመንግስት ዲፓርትመንት አስፈጻሚ ሴክሬታሪያት ሰራተኞች ዳይሬክተር፣ ሳተርፊልድ ከ1993 እስከ 1996 በብሔራዊ ደህንነት ምክር ቤት ሰራተኛ ውስጥ የምስራቅና ደቡብ እስያ ጉዳዮች ዳይሬክተር ሆኖ አገልግለዋል ነው የሚለው። እንደ አውሮፓ አቆጣጠር በ1996 እስከ 1998 እስራኤልና የአረብ እስራኤል ጉዳዮች ዲፓርትመንት ዳይሬክተር ሆነው የቆዩ ሲሆን ከሴፕቴምበር 1998 እስከ 2001 በሊባኖስ አምባሳደር ነበሩ። እንዲህ ሳተርፊልድ ማለት ነው። በሜ 19 ቀን 2006 የዩኤስ የውጭ ጉዳይ ሚኒስትር የሳተርፊልድ የኢራቅ አስተባባሪን የውጭ ጉዳይ ሚኒስትር ኮንዶሊዛ ራይስ ከፍተኛ አማካሪ ሆነው አገልግለዋል። የግብጽና እስራኤል የሰላም ስምምነት የጸጥታ ድንጋጌዎች አፈጻጸም ዋና መስሪያ ቤት በሲና ውስጥ የሰላም ማስከበር ኃላፊነት ያለው ቢሮም በሚገኝበት ጊዜ በዛም ውስጥ ሰርተዋል ነው የሚለው። አምባሳደር ሳተርፊልድ በርካታ ሽልማቶችን ማግኝተዋል። ፕሬዝዳንታዊ የተከበሩ የሥራ አስፈጻሚ ደረጃ ሽልማት፣ የፕሬዝዳንት ማሪቶንስ አስፈጻሚ ደረጃ ሽልማት፣ የውጭ ጉዳይ ሚኒስትር አገልግሎት ኢራቅ ውስጥ ላደረጉት አገልግሎት ሽልማት አግኝተዋል። አራት የውጭ ጉዳይ ሚኒስትር የበላይ የክብር ሽልማቶች በተለይም መካከለኛው ምስራቅ የሰላም ሂደት ላይ በሰሩት ሥራ ሽልማት አግኝተዋል። የእስራኤል ዲፓርትመንት የላቀ የሲቪል ሰርቪስ ሽልማት ለኢራቅ አገልግለዋል ነው የሚለው። ሳተርፊልድ ባለትዳርና የቪክቶሪያና የአሌክሳንድሪያ ሳተርፊልድ አባት ናቸው ነው የሚለው። በጨረሻም በቱርኪ አሜሪካ አምባሳደር ሆኖ አገልግለዋል ነው የሚለው። ስለዚህ አሁን እኒህ ሰው ከዚህ ከዲፕሎማሲው ጋር በተያያዘ፣ ከመካከለኛው ምስራቅ ፖለቲካ ጋር በተያያዘ፣ ከአረብ እስራኤል ግጭት ጋር በተመለከተ፣ በምስራቅ አፍሪካ ደግሞ ካሉ የፖለቲካዎችን በቅርብ ሲከታተሉ የነበሩ ሰው ናቸው ማለት ነው። አይ ቲንክ እንደ እንግዲህ ከጄፍሪ ፌልትማን ጋር ስናወዳደራቸው የበለጠ ልምድ ያላቸው እንጂ ያነሰ ልምድ ያላቸው አይደሉም እኒህ ሰው። በተለይ ደግሞ ቱርክ ውስጥ አምባሳደር ሆነው ሲያገለግሉና አሁን ጊዜያቸውን የጨረሱ መሆኑ ምናልባት በኢትዮጵያና በቱርክ መካከል ያለው ግንኙነትም እያደገ መምጣቱን ያለውን ግንኙነቱም ሚስጥሩንም በደንብ ስለሚያውቁ በቱርክ ላይ ጫና ለማድረግ ሊሞክሩ ይችሉ ይሆናል፣ በኢትዮጵያ ላይ ጫና ለማድረግ ሊሞክሩ ይችሉ ይሆናል። እንግዲህ በአዲስ ጉልበት በዚህ ወደ አፍሪካ ቀንድ አካባቢ መጥተው እኒህ ሰው ዴቪድ ምን አይነት ስራ ሊሰሩ ይችላሉ የሚለውን በጥንቃቄ ማየትና አሁንም ቢሆን ከአቋማችን ወረድ ሳንል የኢትዮጵያ ሉዓላዊነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ክብር ቅድሚያ በመስጠት አሁንም በጥንካሬ መስራት ያለብን ሁኔታ ነው ያለው። ያ ማለት ግን አሁንም ቢሆን በነበረን አቋም ጠንክረንስ ማለት ሳይሆን ዲፕሎማሲውንም አብሮ በማጠናከር ምክንያቱም ከጠነከረ ዲፕሎማሲ ብዙም ነገር ስለማይገኝ በተቻለ መጠን ዲፕሎማሲያችንም ደግሞ በማለሳለስ ከሌሎች የሀያላን ሀገራት ጋር ያለንን ወዳጅነትን በማስተካከል በማለሳለስ ወደፊት መቀጠል አለብን። ምክንያቱም አሁን የኢትዮጵያ ኢኮኖሚ አሁን ባለበት ሁኔታ ከፍተኛ የሆነ ውድመት ደርሶበታል። በጦርነት ምክንያት ኑሮ ውድነት በጣም እየጨመረ የመጣበት ሁኔታ ነው ያለው። ህዝቡ መኖር አቅቶታል። እውነት ለመናገር የፍጆታ እቃዎች 4-5 እጥፍ የጨመሩበት ሁኔታ ነው ያለው። ስለዚህ ይሄንን ከጦርነት ጋር ተደምሮ በዚህ ሁኔታ ህዝቡንም የኑሮውን ማስቀጠል የማይችልበት ደረጃ ላይ እንዳንደርስ በተቻለ ሁኔታ መለሳለስ ያለባቸው ነገሮች መለሳለስ አለባቸው። ምናልባት ከዚህ ከዴቪድ ጋር ተያይዞም ደግሞ ከአዲሱ የአሜሪካ መንግስት ጋር ተያይዞ የልዩ መልእክተኛ ጋር ተያይዞ ሊስተካከሉ የሚችሉ ነገሮች ካሉ የአሜሪካ መንግስትም ከአቋም ወረድ ብሎ ሊያስተካክለው ዝግጁ የሆነበት ነገርም ካለ እሱንም ማየት ተገቢ ነው የሚመስለኝ። እንግዲህ በአጠቃላይ አዲሱ ሰው እንዲህ ይመስላሉ ለማለት ያህል ነው መረጃውን ያመጣሁት። ሀያት፣ እሺ፣ ወደ አራተኛው ርዕሰ ጉዳይ እናልፍ። የቻይና መንግስት ለምስራቅ አፍሪካ ልዩ መልእክተኛ መሾም አንድምታው ምንድን ነው? አዎ፣ እንግዲህ አይ ቲንክ ቻይናም ከዚህ ከንግዱ ዓለም ወጣ ብላ ከዚህ ከኢኮኖሚ ተሰስሯ ወጣ ብላ ወደ ፖለቲካውም ለመግባት ዳርዳር ያለች ነው የሚመስለው። ብዙ ጊዜ የቻይናዎች አቋም በማንም ሀገር ላይ ጣልቃ አለመግባት ይሄ አቋማቸው ነው። ትልቁ አቋማቸው እነሱ ምንድን ነው? ከማንም ሀገር ጋር የንግድ ግንኙነታቸውን የኢኮኖሚ ግንኙነታቸውን በማጠናከር
ኢኮኖሚያቸው ማሳደግ ነው የነሱ አላማ። ስለዚህ የእንግዲህ የቻይና መንግስት የአፍሪካ ቀንድ ተወካይ መሾሙ ምን ያመለክታል ነው የሚለው፣ የሚያሳድረው ተጽዕኖስ ምን ያህል ነው የሚለውን ጉዳይ ነው ምናየው ማለት ነው። ይሄንን ጉዳይ ከረፍት በኋላ ብናይ አይሻልም? እሺ። የተወደዳችሁ አድማጮቻችን የተከታተላችሁ የምትገኙት ከአዋጅ 97 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳ ፕሮግራማችን ነው። ከቆይታ በኋላ እንመለሳለን። ተመልሰናል አድማጮቻችን። ሐሳብ አስተያየቶቻችሁን በውስጥ የስልክ መስመሮቻችን 011 5543316 እና 011 5543319 ላይ አድርሱን። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ብታደርሱን ቴክኒሻናችን አብርሃም ሰብስቤ በቦታው ተተክቷል። የእናንተን ሐሳብ አስተያየቶች ያስተናግዳል። እኔም ሀያት ከማል ፕሮግራሙን እየመራሁ ነው። ዋና አዘጋጁ ዑመር መኮንን እዚህ ትንታኔዎቹን ለእናንተ እያደረሰ ነው። አራተኛው ርዕሰ ጉዳይ ላይ ደርሰናል። እንግዲህ የቻይና መንግስት ለምስራቅ አፍሪካ ልዩ መልእክተኛ መሾም አንድምታው ምንድነው የሚረሰ ጉዳይ ነው። ይሄንን ስካይ ኒውስ የቴሌቪዥን ጣቢያ ነው ዘገበው። ቻይና በአፍሪካ ቀንድ ልዩ መልእክተኛ ሾምኩት፣ በአፍሪካ ቀንድ እየተስተዋለ ያለውን የጸጥታ ችግር በመፍታት ረገድ የበኩሌን ለማድረግ ነው ትበል እንጂ ዋናው ግን በቀጠናው የአሜሪካ መንግስት ተቀናቃይ ለመሆን ነው የሚለው ዘገበው። የቻይናው የውጭ ጉዳይ ሚኒስትር ቀደም ሲል በኤርትራ ቀጥሎም በኬንያና በኮሞሮስ ያደረጉት ጉብኝት የዚህ ማሳያ ነው የሚለው። ቻይና ከአፍሪካ ጋር የጀመረችው ጥብቅ የንግድ ግንኙነት 12 ዓመት አልፎታል። ቻይናዎች በየአመቱ ከአፍሪካ ሀገራት ጋር የሚያደርጉት የጋራ ጉባኤም እንደተጠበቀ ነው። ቻይና በቀጣናው የምታደርገው ትኩረት የጀመረው በአፍሪካ ቀንድ የተለያዩ ክስተቶች መከሰት ከጀመሩ ወዲህ ነው። በተለይ የኢትዮጵያ ጦርነትና የኢትዮ ሱዳን የድንበር ውዝግብ ዋነኛው ምክንያት ነው የሚለው። ቻይናም እንደ አሜሪካ በሚል ርዕስ ደግሞ እዚሁ ጽሑፍ ላይ የሚከተለውን እናነባለን። ቻይና በአፍሪካ ላይ የአሜሪካ ጫና ሲበረታ ተለዋጭና መፍትሄዋ እኔ ነኝ፣ አፍሪካን ከአሜሪካ ኢኮኖሚ ጫና የምታደገው ብቸኛው ሀገር እኔ ነኝ ማለት ከጀመረች ቆይታለች ነው የሚለው። የቻይና መንግስት የውጭ ጉዳይ ሚኒስትር ኤርትራን በጎበኙበት ወቅት እንደተናገሩት ከሆነ በኤርትራ ላይ የሚደረግን የተናጠል ማዕቀብና ጫና አብረን ሆነን እንመክተዋለን፣ በማንም አፍሪካ ሀገር የሚደረግን ጣልቃ ገብነትም እንመክታለን ብለዋል የቻይናው የውጭ ጉዳይ ሚኒስትር ነው የሚለው። ተንታኞች እንደሚሉት ከሆነ የቻይና ለአፍሪካ ቀንድ ልዩ መልእክተኛ መሾም ዋና አላማ በሁሉም መስክ የአሜሪካ ተገዳዳሪ ሆኖ ለመቅረብ ነው ብለዋል ነው የሚለው። በኢትዮጵያና ሱዳን መካከል የተፈጠረውን የድንበር አለመግባባት ለማቀራረብ ቻይና ገንቢ ሚና ሊኖራት ይችል ይሆናል። ኢትዮጵያንና አማጺውን የትግራይ ነጻ አውጪ ግንባር ለማደራደር ግን አትሞክርም፣ ምክንያቱም ቻይና ሙሉ ለሙሉ የኢትዮጵያ መንግስት ደጋፊ ስለሆነችና ህወሓትም ስለማይቀበላት ነው ብለው ነው የሚያምኑት አሉ። የንግድ መስመርን የማስጠበቅ አላማ በሚል ርዕስ ደግሞ የአፍሪካ ቀንድ ለቻይና እጅግ ስትራቴጂካዊ ጠቀሜታ ያለው ቀጣና ነው። የምስራቅ አፍሪካ የንግድ በሮች ቀጥታ ከቻይና ደቡባዊ የባህር በሮች ጋር ግንኙነት አለው። የቻይና አፍሪካ አመታዊ የንግድ እንቅስቃሴ ከ200 ቢሊዮን ዶላር በላይ ደርሷል። ከዚህም በላይ ቻይና ለአፍሪካ ሀገራት ትላልቅ የብድርና የድጋፍ መርሃ ግብሮችን ነድፋ እየሰራች ነው። በዚሁ ቀጣና በቻይናና በአሜሪካ መካከል ያለው የንግድ ፉክክር የቆየ ነው። በዚህ አካባቢ የንግድ የበላይነትን የተቆጣጠረው አካል ወደ ምዕራብ ዓለም የሚላኩትን ወጪ ንግዶች መቆጣጠር ይችላል ነው የሚለው። ስለሆነም በአፍሪካ ቀንድ አካባቢ በሀያላን መንግስታት መካከል ከፍተኛ የሆነ የንግድ ፉክክር እየተስተዋለ ነው። እናም የቻይና በአፍሪካ ቀንድ ልዩ መልእክተኛ መሾም ከኢኮኖሚያዊ ፋይዳው ባሻገር ፖለቲካ አንድምታም አለው ሲል ነው የጻፈው ስካይ ኒውስ ቴሌቪዥን ጣቢያ ማለት ነው ያስደመጠን። ስለዚህ እንግዲህ ከመጨረሻው አንቀጽ እንኳን ብንነሳ አሁን የቻይና አቋም ኦፍኮርስ ብዙ ጊዜ ቻይናዎች ቀደም እንዳልኩት የንግድ መስመራቸውን ማስፋት መዘርጋት የኢኮኖሚ እንትናቸው ማጠናከር ነው ትልቁ አላማቸው። ግን ከዚህ ባለፈው ሁኔታ ደግሞ በፖለቲካውም ጣልቃ ለመግባት በሚመስል አይነት መንገድ ነው እያደረጉ ያሉት ነው የሚለው። ስለዚህ ጽሑፉ ግልጽ ያለ ነው፣ ብዙም ትንታኔም የሚያስፈልገው ነገር ስላልሆነ ወደሚቀጥለው ብንሄድ ይሻላል። እሺ። አምስተኛው ርዕሰ ጉዳይ ኢትዮጵያ የህዳሴ ግድቧን ግንባታ ለማጠናቀቅና የሱዳንን የድንበር ውዝግብ ለመፍታት እቅድ አውጥታለች ይላል። አዎ፣ ይሄ እንግዲህ ከኢትዮጵያ የህዳሴ ግድብ ጋር በተያያዘ ሱዳኖች ያወጡት መረጃ ነው። ኢትዮጵያ የህዳሴ ግድቧን ግንባታ ለማጠናቀቅ የሚያስችላትንና
ከሱዳን ጋር የገጠማትን የድንበር ውዝግብ መፍታት የሚያስችል እቅድ ማዘጋጀቷን አስታወቀች ነው የሚለው። ይሄ አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ነው። ጃንዋሪ 8 ከትላንት ወዲያ የተሰራ ዜና ነው። ምንድነው የሚለው? በ2022 የኢትዮጵያን ሉዓላዊነትና ነጻነት ባስጠበቀ መልኩ ከሀገራት ጋር ጠንካራ ግንኙነት ለማድረግ የሚያስችል እቅድ ማዘጋጀቷን ኢትዮጵያ አስታወቀች ነው የሚለው። የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ እንደተናገሩት ከሆነ በ2021 ኢትዮጵያ ብዙ ፈተናዎችን አሳልፋለች። ከነዚህ መካከል የድርድሩ መስተጓጎል፣ የገጠመን የሰሜኑ ጦርነት፣ የውጭ ጫናዎችና የኢትዮ ሱዳን የድንበር ውዝግብ ዋናዎቹ ናቸው ብለዋል አምባሳደር ነው የሚለው። በመጨረሻም በ2022 ከምንሰራቸው ዋና ዋና ተግባራት መካከል የህዳሴ ግድቡን ግንባታ ማፋጠን፣ የኢትዮ ሱዳንን የድንበር ውዝግብ መፍታትና ከወዳጅ ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ማጠናከር ነው ብለዋል ነው የሚለው። እንግዲህ ዘገባው ያው ምንጩ ከዚሁ ከኢትዮጵያ ወሰዱት ነው። አምባሳደር ዲና ሙፍቲን ዋቢ አድርገው የሰሩት ዜና ነው። ስለዚህ ታማኝነቱ የበለጠ ነው ማለት ነው። ግን ከመጨረሻው ብንነሳ የኢትዮ ሱዳንን የድንበር ውዝግብ መፍታትና ከወዳጅ ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ማጠናከር ነው ብለዋል ነው የሚለው። እንደምታስታውሹ ባለፈው ሳምንት ሁለት ትልልቅ የሉካን ቡድኖች የሱዳን የሉካን ቡድኖች ኢትዮጵያ ገብተዋል። የብሉ ናይል ክፍለ ሀገር አስተዳዳሪ ከፍ ያለ የሉካን ቡድን ይዘው ወደ ቤኒሻንጉል ክልል ገብተው ከዚህ ንግድን ከማስቀጠል የድንበር አካባቢ ያለውን የሰላም ሁኔታ በጋራ ከመጠበቅ ጋር በተያያዘ እና ከቴክኖሎጂ ችግግር ጋር በተመለከተ በርከት ያሉ ስምምነቶችን አድርገው ወደ ሀገራቸው ተመልሰዋል። ሀገራቸውም እንደተመለሱ እዛው ማለት ነው የዚህ የብሩናይል ክፍለ ሀገር አስተዳዳሪ ጉዟቸው ወይም ጉብኝታቸው ኢትዮጵያ ውስጥ ያደረጉት ቆይታ የተሳካ እንደነበረ ለሱዳን ጋዜጦች መግለጻቸው ይታወሳል። ቀጥሎም ደግሞ በምዕራብ ጎንደር አካባቢ ያሉ የድንበር አካባቢዎችና በሱዳን ገላባት አካባቢ ያሉ የሱዳን ባለስልጣናት ወደ ምዕራብ ጎንደር ገብተው በሁለቱ ሀገሮች መካከል ያለውን የድንበር እንትን ለማስጠበቅ በጋራ ለመጠበቅ ሰላሙን ለማስጠበቅ እዛ አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎችን በጋራ ለመመከት እና ሌሎች ከዚህ ንግድን ከማስጀመር ጋር በተያያዘ ጥሩ የተባሉ ግንኙነቶችን አድርገው ውይይት ላይ ደርሰው ስምነት ላይ መድረሳቸውን የሚያሳዩ መረጃዎችም አሉ። ስለዚህ ይሄንን የላከው ማን ነው የሚለው ነገር ስንመለከት ይሄን የላከው የአልቡርሃን መንግስት ነው። ምንም የሚያጠራጥር ነገር የለውም። ምክንያቱም አልቡርሃን ኢትዮጵያ በመትፈልገው አይነት ነገር እየሄደች ስላልሆነ ኢትዮጵያ ያሸነፈች ስለሆነ ያላቸው አማራጭ ያሸነፈች ካለችው ከኢትዮጵያ ጋር መነጋገር የግድ ነው። ስለዚህ ምንም እንኳን ጫና ቢበዛባቸው ማለት ነው ከግብጽ አካባቢ እንደ አይነት ነገሮች ብዙ ባይፈልጉም ባይወደዱም ያለው አማራጭ ግን የህዝብንም ጥያቄ ለመመለስ ሲሉ የህዝብን ጫናም ደሞ ለመመለስ ሲሉ ያላቸው አማራጭ ይሄ ነው። ስለዚህ አሁን የሚያሳዩት ነገሮች በኢትዮጵያና በሱዳን ያለው ግንኙነት እንደዚህ ተበላሽቶ የሚቀር አይደለም፣ እንደሚስተካከል በእርግጠኝነት መናገር ይቻላል። ድንበር አካባቢ ያሉ ንግዶችም ከተጀመሩ ደሞ በእርግጠኝነት የዛ አካባቢ ህዝቦች ኑሮ እየተሻሻለ ይመጣል፣ የስራ አጥ ቁጥር እየቀነሰ ይመጣል፣ እያሽቆለቆለ የነበረው የሁለቱ ሀገር ኢኮኖሚም ደግሞ ማደግ ይጀምራል። ይሄ ትልቅ ነገር ነው። ይሄንን ማስቀጠል ተገቢ ነው። እሺ፣ ወደ ስድስተኛው ርዕሰ ጉዳይ እንለፍ። ኢትዮጵያ ወደ ድርድሩ እንድትመለስ አልሲሲ ጫና የመፍጠር አቅም ይኖራቸው ይሆን ይላል። አዎ፣ ይሄንን እንግዲህ ናስር ሳቲ የሚባል ከፌስቡክ ገጽ የተገኘ ነው። ናስር ሳቲ ማለት ኢትዮጵያን የሚወድ ሱዳናዊ ነው። ስለ ኢትዮጵያ ብዙ ጊዜ ይጽፋል እና ይሄንን ጉዳይ በፌስቡክ ገጹ ላይ ሳየው ጽሑፉም ጠቃሚ መሆኑን ስለተረዳሁ ቀጥታ ይዤው መጥቻለሁ ማለት ነው። ምንድን ነው የሚለው? ኢትዮጵያ፣ ሱዳንና ግብጽ በ2015 በፈረሙ ስምምነት መሰረት ድርድሩ በሶስቱ ሀገራት መካከል ይካሄዳል ይላል። ድርድሩ እንዲካሄድ ግብጽ ጫና ልፍጠር ብትልም ኢትዮጵያ ግን አልቀበልም ማለት ትችላለች። ምክንያቱም ሱዳን መሳተፍ ስለማይችል ነው ይላል። ምክንያቱም ሱዳን የማይሳተፈው ለምንድን ነው? አሁን ባለው ሁኔታ ስለማይችል ነው። የውስጥ ጉዳዩ በጣም ጠንከራ ያለ ስለሆነና በዚህ ምክንያት አይሳተፍም። ስለዚህ ኢትዮጵያ አልሳተፍም ማለት ትችላለች። ግብጽ ለሌሎች በቆፈረችው ጉድጓድ እርሷ ገብታባታለች። የራሷን ጥቅም ለማስከበር ብላ የሱዳን መንግስት እንዲፈርስ በማድረጓ የሱዳን ህገ መንግስትም አብሮ ወድቋል ይላል። ይሄ ትልቅ ነገር ነው። ከዚህ በፊት በ2019 ሱዳናውያን በአንድ ላይ ሆነው ያስቀመጡት ጊዜያዊ ህገ መንግስት ነበራቸው። ስለዚህ አሁን ዶክተር አብደላ ሐምዱክ ከስልጣን በመውደቃቸው የነጻነትና የለውጥ ፓርቲ ከስልጣን በመወገዱ
የሱዳን ለዋላይ ምክር ቤት የሚባል አለ ደግሞ እሱም ከስልጣን በመወገዱ ምክንያት ህገ መንግስቱ እየሰራ አይደለም። ስለዚህ ህገ መንግስት በሌለበት ሁኔታ ደግሞ ሱዳን በድርድር ሊሳተፍ አይችልም። ሱዳን አሁን የተረጋጋ ሀገር ስላልሆነ ነው። ስለዚህ ጫና ሊደረግባት አይችልም ነው። ሁለተኛ ደግሞ በአፍሪካ ህብረት ላይ ከአፍሪካ ህብረት የተጣለበት ማዕቀብ አለ። እሱ ማዕቀብ አልተነሳም ገና። የሲቪል መንግስት ሙሉ ለሙሉ ስልጣኑን ካልያዘ በስተቀር መፈንቅለ መንግስቱን አውግዞ የተጣለባቸው ማዕቀብ አለ። እሱን ካልተነሳ አይደረግም ነው ነገሩ። ስለሆነም ህገ መንግስት የሌለው ሀገር ቁጭ ብሎ መደራደር ስለማይችልና ስምምነቱም የግድ ሶስቱን መሳተፍ አለባቸው ስለሚል ኢትዮጵያ በድርድር እንድትሳተፍ ግብጽ ማስገደድ አትችልም ነው የሚለው። ግብጽ ሱዳን ውስጥ ያበላሸችውን ማስተካከል አትችልም። አልቡርሃንም ከሐምዱክ መልቀቅ በኋላ ዓለም አቀፋዊ ህጋዊነት የለውም ነው የሚለው። የሱዳንን የውስጥ ችግር ለማስተካከል የሚችለው ብቸኛው ሰው ዶክተር አብይ ብቻ ነው። ምክንያቱም ከዚህ በፊትም ተመሳሳይ ተግባር ፈጽሞ ተሳክቶልታልና ይላል ናስር ሳቲ። በመጨረሻም ይህንን ለማመቻቸት በሚመስል መልኩ ደግሞ የሱዳን መንግስት በአንድ ሳምንት ውስጥ ሁለት የልዑካን ቡድን ልኳል ይላል። ቅድም ባልነው አይነት መንገድ ማለት ነው። ስለዚህ እውነት ነው አይ ቲንክ ሱዳን አካባቢ አሁን መቀራረብ ለማሳየት ሞከራለ። ምክንያቱም በምዕራብ ጎንደር ያለው የሱዳን አካባቢ የልዑካን ቡድን አደራጅቶ አውሮፕላን ወይ ደግሞ በመኪና ሲመጡ በእርግጠኝነት የሱዳን መንግስት የሱዳን የውጭ ጉዳይ ሚኒስትር ዕውቅና ሰጥቶት በሱዳን የውጭ ፖሊሲ ተመርቶ የመጣ የልዑካን ቡድን ነው። ስለዚህ በአንድም በሌላም ዕውቅና አለው ማለት ነው። የብሉን አይልም ያደረጉት ነገር ተመሳሳይ ነው። ስለዚህ ያ ማለት ምንድን ነው? በሱዳን አካባቢ መቀራረብን ለማሳየት የሚደረጉ ነገሮች አሉ። እነዚህን ማጠናከር ተገቢ ነው። እሺ ዑመር፣ ከሰዓታችንም አንጻር ወደ መጨረሻው ጉዳይ እንለፍ። ጠራ ያለው በነገራችን ላይ 25 ዓመት በኋላ ለመጀመሪያ ጊዜ በመሬታችን አርሰን በላን ይላል። ይሄ ጉዳይ እንግዲህ እንዴት መጣ ለምን ተጻፈ ነው። እስካሁን እኛ ስንነጋገር የነበረው በኢትዮጵያና በሱዳን መካከል ያለው ግንኙነት ወደ ተሻለ ደረጃ ይመጣል የሚል እምነት አለን ነው ያልን ያለ ነው። ግን ደግሞ የሱዳን ጦር ምን ጻፈ ነው? ይሄ ከ25 ዓመት በኋላ ለመጀመሪያ ጊዜ በመሬታችን ላይ ዘርተን ሰብላችንን ሰብስበን በላን ነው የሚለው የሱዳን ጦር ነው ይሄን የሚለው። እንግዲህ የሱዳን ጦር ማን እንደሚመራ ይታወቃል፣ አልቡርሃን ናቸው። ስለዚህ እስኪ ዝም ብለን ዘገባው አጠር ያለ ነው እንመልከተው። እና ራኩማ ኒውስ ነው ይሄን የጻፈው። ጃንዋሪ 9 ትናንት የተሰራ ዜና ነው። ከ25 ዓመት በኋላ ለመጀመሪያ ጊዜ በመሬታችን ላይ ዘርተን ሰብላችንን ሰብስበን በላን ሲል የሱዳን ጦር የሰብል ስብሰባ ስራ መጠናቀቅን አስመልክቶ ቅዳሜ ዕለት በሰጠው መግለጫ አረጋግጧል ነው የሚለው። ከ25 ዓመት በፊት የኢትዮጵያ ታጣቂ ኃይሎች ወይም ሽፍቶች በኃይል ወረው የያዙትን መሬት የሱዳን ወታደሮች በ2026 ዲሴምበር ወር ላይ ሙሉ ለሙሉ መቆጣጠራቸው ይታወሳል ይላል። እንግዲህ የሱዳን ጦር በይፋዊ የፌስቡክ ገጹ ባሰፈረው ጽሑፍ እንደገለጸው በፈሽቃ ምድር ላይ የዘራነውን አዝርዕት ከ25 ዓመት በኋላ ለመጀመሪያ ጊዜ ሙሉ ለሙሉ አጭደን ሰብስበን መብላት ችለናል ብሏል ነው የሚለው። ይህን ማሳካት የቻል ነው አይኑን እርግብ ሳያደርግ ሀገሩን የሚጠብቅ ጦር ሰራዊት ስላለን ነው ስላለን መሆኑን ልታውቁት ይገባል ሲል ለሱዳን ህዝብ መልእክት አስተላልፏል ነው የሚለው። ይሄ ነው እንግዲህ ሰዓቱም እየሄደ ስለሆነ እዚህ መጨረሻው አንቀጽ ላይ ብቻ ትንሽ ቆም ብዬ አንዳንድ ነገሮች ማለት እፈልጋለሁ። ትልቁ መልእክት ሁለት ነገሮችን በኢትዮጵያና በሱዳን መካከል ያለውን ግንኙነት ለማሻሻል የሚያስችሉ ጥሩ እርምጃዎች እየተደረጉ እየተወሰኑ ባለበት ሁኔታ ላይ ጦሩ ለምን እንደ አይነት ጽሑፍ ጻፈ የሚለውን ነገር ስንመለከት የመጨረሻው አንቀጽ መልስ ይሰጠናል። ይህን ማሳካት የቻል ነው አይኑን እርግብ ሳያደርግ ሀገሩን የሚጠብቅ ሳይተኛ ማለት ነው እንግዲህ ሳይተኛ እንቅልፉን አጥቶ ሀገሩን የሚጠብቅ ጦር ሰራዊት ስላለን መሆኑን ልታውቁት ይገባል ነው። ያ ማለት ምን ማለት ነው? አሁን እየተደረገ ያለው ሰላማዊ ሰልፍ ጦሩ ይውረድ ነው፣ ወታደራዊ አገዛዝ አንፈልግም ነው። ስለዚህ እንደዚህ አትበሉ ነው፣ እኛን አትቃወሙን። ይሄው እኛ ባደረግንላችሁ ጥበቃ ለሱዳን እንቅልፋችንን አትን እየሰራን ከ25 ዓመት በኋላ በመሬታችን ላይ አርሰን መብላት ችለናል፣ ሰብስበን አምጥተንላችኋልና እኛን አትቃወሙን ነው። እኛ ጥሩ ነገር እየሰራን ስለሆነ አንድነታችሁን አጠናክራችሁ ለእኛ ያላችሁን ድጋፍ አሳዩን። እኛ ለሱዳን ጥሩ ነገር እንሰራለን እንጂ አናስከፋችሁም። ስለዚህ አትቃወሙን አይነት መልእክት ለማምጣትና የሱዳን ህዝብ አንድነት ዳግም ለማምጣት የሚደረግ ነው። በነገራችን ላይ ሱዳን ውስጥ አንድነቴ ሊናጋል ብሎ ባሰበ ጊዜ ብዙ ጊዜ ከኢትዮ ሱዳን ጋር በተያያዘ የድንበር ጉዳይ አንስቶ ሲያራግብ ነው የምንመለከተው። በሌለበት ማለት ነው፣ ላም ባለበት ኩበት ለቀማ እንደሚባለው፣ ምንም በሌለበት ሁኔታ ላይ ከመሬት ተነስተው በኢትዮጵያ አካባቢ
የዚህ ድንበር አካባቢ የሱዳን የኢትዮጵያ ጦር ጥቃት ፈጽሞብናል ብለው ዜናም ሊሰሩ ይችላሉ። ያን በሚያረጉበት ጊዜ የሱዳን ህዝብ ምን እንዲል ነው የሚፈልጉት? እነሱ እኛ ተቃውመን ተቃውሞ ባለንበት ሁኔታ ላይ እንዴት ኢትዮጵያ መንግስት እንዳይነት ነገር ወሰደ የሚል ፍርሃት እንትን እንዲኖረውና የሱዳን አንድነት ለማምጣት ነው። ዞሮ ዞሮ ኢትዮጵያና የሱዳን ግንኙነት አይ ቲንክ ይስተካከላል የሚል እምነት ነው ያለኝ። ጦሩ በሚያረጋጋው እንቅስቃሴ ተበላሽቶ የሚቀር አይመስለኝም። እሺ መርጅ ጋር አድርገን እና መሰግናለን። የተወደዳችሁ አድማጮቻችን ለተሰኞ ጥር 2 ቀን 2014 ዓ.ም ምረት ከአዋጅ 97.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሐሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እና መሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ዋና አዘጋጁ ዑመር መኮንን ደግሞ ትንታኔዎቹን ወደ እናንተ ያደረሰ፣ በቴክኒኮ አብርሃም ሰብስቤ አብራናችሁ ለአንድ ሰዓታት ያህል ቆይታን አድርገን ነበር። ፕሮግራማችንን ያመለጣችሁን እንዲሁ በቀጥታም ደግሞ መከታተል ለምትፈልጉ በዌብሳይታችን www.awashfm.net በፌስቡክ እና በዩቲዩብ አዋሽ 97 ኤፍኤም በቴሌግራም አዋሽ ኤፍኤም 97 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉና ልታደምጡን ትችላላችሁ። የዛሬን በዚያው አበቃን። መልካም ቀን።